ከምንወዳቸው አባታችን ባይሰል ጋር አብረን ከሸፍት አንድነታችን ምንድን ነው ባይሰል? እንዴት ነው ፊልም? ወይኔ አቆሞክ
መጀመሪያ እኛም ቅድም ተነጋግረንበት በጉዳዩ ላይ አባቶች ጋር ተቆጣጡ ሰርጋችሁ እኛም ታደመን በጭፈራ ቦታ ድረስና በቃን ያው ከዛ በኋላ አንድ ነገር አለ። ያስ ምንድነው? ልጅ ነው ያው ምን ነገር የጃለማ ያ ልጅ ነው። ስለዚህ ይወለዳል ማለት ነው። መጀመሪያ የሚወለደው ደግሞ መጀመሪያ የተፈጠረው ማን ነው? አዳም ወንድ ልጅ ነው የሚወለደው አይደለ? ያው አዳም አይደል የተፈጠረው? አዎ አዳም ተፈጠረ በኋላ ጌታ አየው አዘነ ብቻው መሆኑን አልወደደም። ስለዚህ ትልቅ እንቅልፍ ጣለበትና ተጎኑ ተዚህ ተግራጎኑ እንቁስ ደርጎ ሰርቶ ታደረገለት። ከዚያ ተንቀልፎ ብድን ሲል ይዘርብሽ የዋናለች ሳቀለች እሱም ሳቀ። በኋላ ተዋወቁና ማን ወለዱ? አቤልና ቃየልን ወለዱ። ወንድ አዎ አይደለም ወንድ ልጅ ስትወልዱ ያኔ ውለታ ተመልሳላችሁ ብላት። ወንድ ልጅስ እንዴት ይወለዳል የሚለውን ደግሞ ማየት አለብን። እንዲሁም ዝም ብሎ የታኮሰ ሁሉ አይወልድም። ተቆሰው ደግሞ እንዴት ነው ያው ተፋሻው ተቆሰው ይስታል። ያው ተፋሻው ተቆሰው ሲያድር ነው በረካ ተብሎ ግን ያው አልሞ ተንፋሹን ዋጥ አርጎ ወህ አርጎ ተቆሰው ወንድ ነው የዛ ግን የበቃ የኛ ጉለታ መለስ ማለት ነው።